ስሜ አፈወርቅ ዮሴፍ ይባላል። ባለቤት የለኝም። ካረፈች አንድ 20 ዓመት ይሆናል። ብቻዬን ነው የምኖረው። ልጆች እያሳደግኩኝ እና እዚህ ደረጃ ላይ ይገኛል። አዋጭ አባል የሆንኩት በ2009 ዓመተ ምህረት ከወሰዱ ሰዎች የተጠቀሙና የተገለገሉ ሰዎች ጋር ለምን አዋጭ አትሄድም ሲሉ መጀመሪያ ቤደር አካባቢ ባለው ተመዝግቤ መቆጠብ ጀመርኩኝ። አሁን ስበደር ሶስተኛ ጊዜ ነው። ሁለቱን ከፍዬ ጨረሼ አሁን ሶስተኛ ጊዜ ነው። ሶስተኛ ጊዜ ስበደር እችን መኪና ገዝቼ አሁን እየከፈልኩ ያሉት። የመጀመሪያው 25 ሺህ ብር ቆጥቤ 100 ሺህ ብር ወሰድኩ። በእሱ አንዳንድ እንቅስቃሴዎች እያረኩኝ ሌላም ነገር ጨምሬ ትንሽ የታክሲ ነበረች፣ እሷን ላዳ ገዝቼ እየተንቀሳቀስኩ ነበር። ሁለተኛውን 100 ሺህ ብር ቆጥቤ 400 ሺህ ብር ወሰድኩ። 400 ሺህ ብር ይህን መኪና ገዛሁ። እቁብ ምናምን እጥል ነበረ፣ ግን የእቁቡ መጣል ያዋጭን ደግሞ ልክ ከእቁብ ጋር ያለው ነገር አንደኛ ገንዘቡ ተጠራቅሞ ስለሚመጣ ጥሩ ነገር ላይ ስለሚውል እቁቡን ትቼ ወደዚህኛው ወደ አዋጭ አድርጌ ነው አሁን በመክፈል ላይ ይገኛሉ፣ ያዋጭን ገንዘብ ማለት ነው። አሁን የገዛሁት መኪና የተበላሸ መኪና ማንሻ ነው። መኪና ሲበላሽ ጭኖ ጋራጅ ያደርሳል። ምን ይላል? አንደኛ ተለቅ ያለ መኪና የጭነት አገልግሎት ስለገዛሁኝ ገቢም ጥሩ ነው። ብድሩንም ሳላቋርጥ እየከፈልኩ ነው። ሁለቱ ልጆቼ አዋጭ እየቆጠቡ ነው። የኔን አርያ እንዲከተሉ እያሰብኩ ነው። ማለትም ጥሩ ስለሆነ አሁን ወደ አዲሱ ገበያ ስለመጣልን እንትኑ አዲሱ ገበያ አካባቢ 4-5 ሰው አስገብቻለሁ። አዎ እንግዲህ አዋጭ ተክቶ ለሰራ ሰው ጥሩ ነው። ሰዓቱን ጠብቆ ወቅቷን ጠብቀ ከከፈልክ በቃ በጣም ጥሩ ነው። ለጥሩ እድገትም ያደርሳል። መበርታት ያስፈልጋል። አልባሌ ነገር ላይም የተገበደርከውን ገንዘብ ካረክ ምንጊዜም ከማንም ጋር ትጣላለህ፣ እንኳን ከአዋጭ ጋር። መበርታት ያስፈልጋል ነው እኔ ለጎረምሳው የምለው። በርትቶ መቆጠብ አለበት። በአቅሙ የሚሰጠውን ገንዘብ ለስራ መዋል አለበት። ይህን ነው የማስተላልፈው መልእክት። እኔ ይህን ብድር ከከፈልኩ በኋላ ልጆቼ ገንዘባቸውን ጣሪያውን ከፍ አድርጌ እነሱም እንዲበደሩ ነው የማደርገው። ልጆቼ 18 ዓመት፣ አንዱ 35 ዓመት፣ አንዱ 22 ዓመት፣ አንዱ 20 ዓመት ስለሆኑ እነሱ የኔን ተግባር እንዲከተሉ ነው የማደርገው። በምን የአዋጭ ስራ በስነ ስርዓት ከተከፈለ አዋጭ አሳዳጊ ነው ብዬ ነው ማምን። አዋጭ በአንድ ቃል ብቻ አይደለም የሚገለጸው፣ በብዙ ቃል ነው የሚገለጸው። ስትሄድ ሰዎቹ የሚያስተናግዱ በጣም በጥሩ ሁኔታ ነው። ከዋናው መስሪያ ቤቱ ጀምሮ በተለይ ሄለን የምትባላለች እሷ ነች እኛ ሁሉ የምታበረታታን። በጣም ጎበዝ ሴት። እኛ አይዟችሁ በርቱ፣ ለምን ቀራችሁ፣ በግሏ እየደወለች ኑ እንጂ ምን ነው ዛሬ ምን ነካችሁ የምትለን ዘመዳችን ነች። በቃ ማለትም የመስሪያ ቤቱ ህልውና ያላት ነች። እና በዛ መልኩ ነው። ሌሎችም ሰራተኞች ትጉዎች ናቸው። በተለይ ዋና መስሪያ ቤት ያሉት በጣም የተለዩ ናቸው። በቃ ቶሎ ቶሎ እንድናያቸውና እንድንከፍል ያደርጉናል፣ ያበረታቱናል። ሞራላቸው፣ ትጋታቸው እኛ ለነሱ በቃ እንደው ሰርተን ይዘን ሄደን ቶሎ ሰዓቱም ሳይደርስ እንድንከፍል ያደርጉናል። እንዲ አዋጭ ለእኔማ በቃ ምን ልበል፣ ከፈጣሪ ቀጥሎ አዋጭ ለእኔ ብርቱ መድኃኒቴ ነው። እስካሁን ድረስ ይኸው እንግዲህ 6 ዓመት አብረን እየቀጠልን ነው። ምንም ያገኘሁባቸው ነገር የለም። ዋናው የብድር ገንዘብ በሰዓት መክፈል ብቻ ነው የሚያስፈልገው። በቃ ያንን ይዘህ ከሄድክ ምንም ጸብ የለም፣ ምንም የለም። ከጉሮሮህም ቢሆን ከምትለብሰውም ልብስ ቢሆን ለይተህ መጀመሪያ ቅድማ ያችን ሰዓቷን ገንዘቧን መክፈል ነው። ይህ እንግዲህ እዚህ ጋር ማሽን አለ፣ መኪናውን የሚጎትት የተበላሸውን መኪና ይሄ ነው። ከዛ በኋላ በእነዚህ ነገሮች መኪናውን እናስራለን። እዚህ ላይ ደግሞ እነዚህ ቤልቶች ናቸው፣ መኪናው እንዳይንቀሳቀስ የምናስርባቸው ናቸው። ይሄ ደግሞ የወጣና መኪናው በዚህ ነው የሚሳበው። ይሄ ካቦ ነው። ይሄ በማሽን ነው የሚሰራው፣ በባትሪ ነው የሚሰራው። በዚህ ነው የምንጎትተው። የቤት መኪና ከአይሱዙ ጭነት ጀምሮ እስካሉት የቤት መኪና ዲፎርዲ፣ ዶልፊን፣ ከተማ ውስጥ ያሉትን በሙሉ 24 ሰዓት ነው የምንሰራው። የፖሊስ ደጋፊ ነን፣ የትራፊክ ደጋፊ ነን። መንገድ ላይ መኪና ሲዘጋ እናነሳለን፣ እንገፋለን። እና ትራፊክ ጽሕፈት ቤት ለሪስ ሲደወልን ሁሉ ለስራ ብቁ ነን።
እና በፈለጋቸው ሰዓት ለሊት በፈለገው 24 ሰዓት ነው ምን የሚለው አምቡላንስ ማለት ነው። የመኪና አምቡላንስ ነው፣ የሰው አይደለም። ግን መንገድ ከዘጋ አደጋ ከደረሰ ደርሰን መኪና ማውርደን ትራፊኮችን እንረዳለን። ስልኬ 0913 2184 12 0901 0544 05 ሳሪም ሆቴል አካባቢ ይገኛሉ። ትራፊክ ጽፈት ቤትም ስልካችን አለ።